ስሜ በአንተ ላይ ቢተው እባላለሁ። የደንበጫ ወረዳ አቃቤ ሕግ ጽህፈት ቤት ኃላፊ። እንግዲህ በሀገር አቀፍ ደረጃ በዚህ የኮሮና ቫይረስ ወረርሽኝ ወይም ኮቪድ-19 ተብሎ በሚጠቀሰው ዓለም አቀፍ እንዲሁም ደግሞ ብሎም በሀገራችን በኢትዮጵያ ከተከሰተበት ጀምሮ ብዙ እርምጃዎች እየተወሰዱ የአማራጭ እርምጃዎች ይገኛሉ። ይሁን እንጂ አማራጭ እርምጃዎቹ በብቻ መከላከል ስላልተቻለ አሁን በሀገራችን በሚኒስትሮች ደረጃ የወጣ አዋጅ አለ። ይህ አዋጅ ቁጥርም 3/2012 ተብሎ የሚጠራ ሲሆን ይህን ተከትሎ የወጣ ደንብ አለ። ይህ ደንብ ደግሞ በዚህ ወረርሽኝ በሽታ የሚተላለፉ ማህበረሰቦች ላይ የሚወሰድ እርምጃ በግልጽ ይደነግጋል። በዚህም መሰረት ከቤተሰብ አባላት ውጭ 4ና ከዚያ በላይ ሆኖ መሰብሰብ፣ በመጠጥ ቤቶች ከ4ና ከዚያ በላይ ሆኖ በመሰብሰብ በሽታው ለመተላለፍ ክፍት መንገዶችን በሚቀሰቅስ ወይም ደግሞ በሚያስተላልፍ ሁኔታ መገኘት፣ እንዲሁም ደግሞ በከተማችን ከትራንስፖርት አገልግሎት አንጻር ስናየው በተለይ ባጃጆች፣ ታክሲዎች፣ ሞተሮች በብዛት እየጫኑ ይገኛሉ። እነዚህም በከተማ ደረጃ አንድ ሰው ሞተር እንዲጭን፣ ሁለት ደግሞ ሰው ባጃጅ እንዲጭን የተፈቀደ ቢሆንም ከዚህ በላይ እየተላለፉ ይገኛሉ። ይሁን እንጂ በዚህ ጉዳይ ላይ የህግ አስከባሪው አካልም ከአሁን ቀደም እዚህ ግባ የሚባል እርምጃ እየወሰደ አይገኝም። እንዲሁም ደግሞ አገልግሎት ሰጮችም ይህንን ስራ የሚሰሩ አገልግሎት ሰጮችም ህግን አክብረው እየሰሩ አልሆኑም። አሁን እንደሚታወቀው ወረርሽኙ በፍጥነት እየተንቀሳቀሰ ወይም ደግሞ እየወረረ ይገኛል። ስለሆነም ይህን ተከትሎ በዚህ ህግ መሰረት የትኛውንም ህግ እንደምናስፈጽም በግልጽ ለማሳወቅ እፈልጋለሁ። የተከለከለ የህግ ማዕቀፍ ስላለው ይህን የተላለፈ ማንኛውም ማህበረሰብ ወይም ደግሞ ማንኛውም ግለሰብ በከፍተኛ ሁኔታ የሚያስቀምጠው የህግ ቅጣት አለ። ይሄ ተፈጻሚ ይደረግበታል። ስለዚህ ከዚህ መሰል ድርጊት ማህበረሰባችን በገጠሩም ያለ ይሁን በከተማው ያለው ማህበረሰባችን ራሱን ጠብቆ ይህን በሽታ መከላከል ነው እንጂ የሚገባው በዚህ ሰዓት እነዚህን ድርጊቶች መፈጸም የለበትም። በሆቴሎች፣ ጭፈራ ቤቶች፣ ጫት መቃሚያ ቦታዎችን መፍቀድ ሲቅምም ሲያስቅምም ሲተባበርም የተገኘ አሁንም በከፍተኛ ሁኔታ አዋጁ በሚያስቀምጠው መሰረት ቅጣቱ ከፍተኛ ስለሆነ በዚህ መሰረት እጅ ከፈንጅ የሚያዙ ማንኛውም ግለሰብ በፍርድ እያስቀረብን አስፈላጊውን ሁሉ ቅጣት ወይም እርምጃ የምንወስድ መሆኑን መግለጽ እፈልጋለሁ። ስለዚህ ይህ ህግ ይህንን በግልጽ የሚያስቀምጥ ከሆነ ማህበረሰባችን አንደኛ የዚህ የበሽታውን ፈጣን እንዲሁም ደግሞ ለይቶ የማያጠቃ የትኛውንም የማህበረሰብ ክፍል የሚያጠቃ ስለሆነ ይህንን የበሽታውን ወረርሽኝ በፍጥነት እየተዛመተ መሆኑን ተረድቶ ከመሰል ጥቃቶቹ እንዲከላከል ራሱንም እንዲቆጥብ ቤተሰቡንም አካባቢውንም ማህበረሰቡንም እንዲቆጥብ ማድረግ አለበት እንጂ ይባስ ብሎ እነዚህን ከላይ የተጠቀሱት መሰል ድርጊቶች ሲፈጽም የተገኘ ማንኛውም አካል ህጋዊ እርምጃ የምናስወስድ መሆኑን መግለጽ እፈልጋለሁ። ስለዚህ ከማህበረሰቡ ምን ይጠበቃል? ማህበረሰባችን በሀገር አቀፍ ሁኔታ እንግዲህ ትላልቅ የሚባሉ ሀገሮችንም መቋቋም ይችላሉ የተባሉትን ማንቀጥቀጥ የቻለ ማስቸገር የቻለ ወረርሽኝ ስለሆነ በሀገራችን ይህ ሁኔታ እንዳይከሰት ነገ ሰርጉም ነገ የሚደርስ ሁሉም ነገር ነገ የሚደርስ ክርስትናውም ነገ የሚደርስ ስለሆነ ለጊዜው ግን በየቤታችን ሆነን የጤና ባለሙያዎች በሚያዝዙን መልኩ የሚመለከተው አካል በሚያዝዘን መልኩ በሽታውን እየተከላከል እና ግንዛቤዎችን እየወሰን ከሚመለከታቸው ጋር የምክክር እየወሰን በጥንቃቄ ቤተሰብንና አካባቢን መምራት መቻል አለብን። ከዚህ ቀደም የተወሰደ እርምጃ በአዋጁ መሰረት ይህን ያህል የሚባል በእንደኛ ወረዳ የተወሰደ የለም። እንግዲህ የስራ እንቅስቃሴዎች እንዲቀንሱ ቢደረግም ምንም እንኳን የተደረገ ቢሆንም እንኳን ከዚህ ቀደም በዚህ ጉዳይ 4ና ከዚያ በላይ ሆነው ሲሰበሰቡ የተገኙ ሌሎች ድርጊቶችንም ሲፈጽሙ የተገኙ በህግ ቀርበው የተቀጡበት አግባብ አለ የሚባል ላይ አልነበርንም። ይሁን እንጂ አሁን ፍርድ ቤቶች ከጠቅላይ ፍርድ ቤት በተሰጠው ትእዛዝ መሰረት ይህን ጉዳይ እጅ ከፈንጅ ከተያዙ ይህን ሲያደርጉ
በአፋጣኝ በሚመለከተው አካል እየቀረቡ ምርመራ እየተደረገ ውሳኔ እንዲተላለፍባቸው በግልጽ ትዕዛዝ የተሰጠ ስለሆነ ካሁን በኋላ ግን በዚህ መልኩ የሚቀርብን ማንኛውም አካል በአርቲዲ ወይም ደግሞ በተፋጠነ ስነ ስርዓት በሚባለው እያቀረብን የምናስቀጣ መሆኑን ግንዛቤ ሊወሰድበት ይገባል። ከጠቅላይ ፍርድ ቤቱን በተሰጠው ትዕዛዝ በተቀመጠው አቅጣጫ መሰረት የምናያቸው አንደኛ የንግድ ወይም ደግሞ የምርት እህሎችን በሚሸሽጉ ግለሰቦች ላይ አስፈላጊውን ሁሉ እርምጃ እንድንወስድ፣ አላግባብ የዋጋ ግነት በሚጨምሩ ግለሰቦች ላይ ነጋዴዎች ላይ እርምጃ እንድንወስድ፣ እንዲሁም ደግሞ ቀደም እንዳልኩት በዚህ አዋጅ በአዋጅ ቁጥር 3/2012 በወጣው መሰረት ይህንን አዋጅ የጣሰ ማንኛውም ግለሰብ ላይ አሁንም አስፈላጊውን ሁሉ ማጣራት እየተደረገ ህጋዊ እርምጃ እንዲወሰድበት ፍርድ ቤትም ቀርቦ ውሳኔዎች እንዲወሰኑበት የተደረገ ሲሆን፣ በሌላ በኩል አንገብጋቢ የሆኑ እንደ ልጅ ቀለብ በተዚህ ቀደም ደግሞ ተይዘው የነበሩ መዝገቦች በክርክር ላይ የነበሩ እና በወንጀል ጉዳይ ደግሞ በእጅ በማቤት በቤት ውስጥ የሚፈጸሙ ወንጀሎች የሚባሉት በቤት ውስጥ በቤተሰብ መካከል ሊሆን ይችላል፣ በባልና በሚስት መካከል የሚፈጸም ይሆናል በቤት ውስጥ የሚደረጉ ወንጀሎች። እንዲሁም ደግሞ በዚህ ሁኔታ በኮንትሮባንድ መልኩ እቃዎችን ሲያሸሽ ወይም ደግሞ ስርቆ ሲፈጽም የተያዘም እንዲሁ በፍርድ ቤት እየቀረቡ በተፋጠነ ስነ ስርዓት ወይም አርቲዲ በምንለው ውሳኔ የሚወሰንባቸው መሆኑን በአቅጣጫ የተቀመጡ ሲሆኑ እንደ አስፈላጊነቱ የሎችንም ከሚመለከተው አካል ጋር እየተነጋገር የምናስቀጥል መሆኑ መታወቅ ይገባል ማለት ነው። በዚህ መልኩ ነው እንግዲህ ነገሮችን ወይም ደግሞ ያሉትን ጉዳዮች ማስቀጠል እንድንችል የተሰጠው አቅጣጫ። ሀገር አቀፍ ወረርሽኙ ጋር በተያያዘ በዋናነት ማህበረሰባችን ወቅታዊ ሁኔታዎች ወይም ደግሞ እነዚህ ሊያልፉ የሚችሉ ደስታም እንዲሁም ደግሞ እንደ ሀዘን እንግዲህ ባህላችን በተለይ አካባቢያችን በከፍተኛ ሁኔታ ተቀራርቦ ተሳስሞ ተፈቃቅሮ ሰላም ተሰጣጦ የሚኖር ማህበረሰብ በመሆኑ እንግዲህ እነዚህን ነገሮች ለጊዜው ቢሆን ገተን ትውልድ የማስቀጠል ትውልድን የማዳን ሁኔታ ስለሆነ አሁን ያለው ሁኔታ፣ ስለዚህ ከነዚህ ከሰርግ ሰፊ ልቅሶችን ከማድረግ እንዲሁም ደግሞ ቅድም እንዳልኩት ክርስትናን አድርጎ ከሚደረጉ ከባባድ ስብሰባዎች ወይም ደግሞ ትላልቅ የሆኑ ስብሰባዎችና አዋጁ ከፈቀደው ከአራት በላይ ሆኖ ተሰባስቦ እየተገኙ በሽታውን በሚያስተላልፍ መልኩ ወይም በሚያሰራጭ መልኩ ከሚደረጉ ማንኛውም አይነት ስብሰባ ማንኛውም ማህበረሰብ ተቆጥቦ የጤና ባለሙያዎች በሚሰጡት፣ አገራዊ ሚዲያዎች ከየትኛውም አቅጣጫ በሚሰጡት በሚያስተላልፉት፣ የሚዲያ ሰዎች የሚያስተላልፉትን ህጋዊ የሚዲያ ሰዎች የተሰጣቸውን እንዲሁም ደግሞ ጋዜጠኞች የሚያስተላልፉትን እየተከታተሉ እነዚህ የመተላለፊያ መንገዶችን በመከታተል በሽታው እንዳይዛመት መከላከል ቢችል ማህበረሰባችን ይህን በሽታ በሀገራችንም ሆኖ ብሎም በወረዳችን እንዳይከሰት የማድረግ ጥንካሬያችን እጅግ ከፍተኛ ይሆናል ማለት ነው። ከዚህ በተጨማሪ እነዚህ በየቁማሩ ቤቱ ላይ ፑል ቤቶች አልፎ አልፎ አሁንም እየተከፈቱ ነው። በሌላ በኩል ካራምቡላ፣ እነዚህ ደግሞ ካርታ እየተሰበሰቡ የሚጫወቱ ሰዎች አሉ። ከመሰል ድርጊቶቻቸው መቆጠብ አለባቸው። ይህንን የሚያከናውኑ ተሆነ ደግሞ ያገባኛል የሚል ማንኛውም ማህበረሰብ ይህን ጥቆማ ለሚዲያም ለመንግስት አካላትም የትኛው ለሚመለከተው ሁሉ አካል ጥቆማ እንዲያደርግልን በአክብሮት ጠይቃለሁ።